waaqayyo gaariidha holqa da'oo kolu namni tolaan itti baqate kan oolu qulqulluu qulqulluu mudaa kan hin qabne nagaa guddaa qabna maqaa isaa waammanne waaqayyo gaariidha holqa da'oo kolu. Tolaanitti baqate kan olu qulqulluu qulqulluu mudaa kan hin qabne nagaa guddaa qabna maqaa isaa waammanne እኛ ሕያዋን ሆነን አሁን እንደዚህ ያለ ነው በጌታ በኢየሱስ ክርስቶስ አምነው የሞቱትን አንቀደማቸው ይሄ ቀንደ መለከቱ ድምጽ ይሰማ በጌታ በኢየሱስ ክርስቶስ አምነው የሞቱት ቅዱሳን አስቀድመው ይነሳሉ አማሞ ማልት ጀልቀበይ በአሜሪካ ከሰት ጉባን ዮካንሞ ማይክሮቺፕሽን ጀልቀበይራ ማይክሮቺፕሽን ካደን ጀልቀበይ አደከፍ هركك يا مرغارت فدت يوحنس مكننا كنا سدي لكم سكن اجا كافتن يا مكن سدديت يدبست مال درس نتفكاتا نمني باسن هركراف ادسار راهن قم بيتوس دلدلوس غروس هندندوج اند بالا ايمرو منور اند بالا ايمرو ماسب اند بالا ايمرو مياياس ماقد مسرات مكبابر يمچالو تيناما ايتا سينورن بتشانو ከንግዲ በመራችን ጤናማ ኑሮና ጤናማ ህብረተሰብ ሆነን በፍቅር ተያይዘን ምኖር የምቻለው የኢትዮጵያ ህዝብ በጥላቻ በዘረኝነትና በክፋት የተተበተበውና የተያዘው በአይምሮ በማዳግም ሁኔታ በእግዚአብሔር ቃልና እውነት ሲዳሰስና ሲፈወስ አምላኩን የሚፈራ ትውልድ ሲነሳል ዳንኤል ትዋቀየ ሙለ ተበሮታ ከንደ ኢሳምቦዳ ዳንኤል ሙለ ተጫፉት ከይ ዋስትማ በረቴ ነገደ ኦጀተ አማ ዮናት ምልካው ከንደደብድ ኢጣቴስ ቀቡ ከንደደብድ ዋስትኒ ፋገሩ ብረገው ከንደደብድ አረቁል ፍንሳዋ ተቆዳሳ ስትም ነጋፊ አራር ክርስቶስ በከጅርተይ ቱንዱ መከሰኒፍ ሀባ ይየቱ አከምጅርቱ ዳውቱ ተክርስቲያን ሚዲያ ኡዴሰዊታዋ የሮካናፍሲኒፍ ቅንዴ ፈኔ ሲምብራንገውፍ ቀበኔ ዲያኔራ አመጡ ምረቆፒ ኬኛቲ ኖጅንቱራን አፌራ ኬኛ የሮጀል ቀባፍ ገረቻናሊ ኬኛት ካን ደብለምተን ሰብስክራይብ ጎቹላን መለቶ ቤሊ ሰነፉል ድረት ሲኒቦው ሳለተኮ ገሪቱ ቁን ኦል ካንጀቱ ረካዎቹላን አከሱመስ ላይክ ጎቹላን ያደከሰነሞ ሳንዱቃ ያዳከሰቲ ኑፍበር ሬሱ ሂንደገቲና ሼር ጉቹራንስ ጉዲነ ቻናሊ ኬኛ ከሰቲ ገይ ከሰምባሲን ጀቻ ከራፉለ ዌብሳይቲ ኬኛ ሶዴፈኖዋን ክርስቲያና ደበለታ በሬፈማ አፋን በክተና ፋን ሮሞቲን አከይስን ነቀቡፍ ኮሜንቲ ጀልቀባራ ሊንክ ሲኒ ኬኛ ጅሩሰና ገዲቱ ቁን አቺኒስ ማቲ ታሲን ጀና ከለቲዳን ገረቆፒ ኬኛቲ ወልወጂን አደበሩ አሜን ቁልፍንሳ እሳ ሐማሰነ ቢቱቱ ስረጅራ አሜን ማጀረ ጎፍታ ኢየሱስ እሳ አንገፈቱን እድም ማነጉዳ ማልጎቹ እንደነሰን ሳሙ እንደነሰኒ አለቃውን ሳታስሩ እሳ ሐማቱን እድም ማንቻ ሳሙ እንደነሰኒ ቢታብየለ ፋከናይቱም ቢትም ቢታብየለ ፋከናይቱም ወይ እሳን ቀበር ካገዲ ገዲ ፈቹ እንደነሱ እንበረተ ምልኮፍቱ ታናን እንነገደ ምልኮፍቱ ታናን እንከለተ ምልኮፍቱ ታናን is something watujura watujuru sun is ama to dominate go sun imok ille sarratti bararratto jeta is bararratti sak ille sarratto jetu sana bitutu sirrajira amen umnatin bit umnatin mot gana makana kase sifala ta umna de ga yesus iti amma maltu jalqabe amma mo adjes iotti mobile banking you can impay sajet worry afanki swahili dan impesaje aniwamo impesaje chun mobile banking and transfer gochu fakenya harabiya europa yon attan birri bala batani demun hinjur
أمريكا سلطان هر برسنتين سد تميجا برمبالا يوكان دلارين غبارا أبا ميرا تفايا دما أمبسا يوكان مو كاشي وطنطاني ترانسفير وليغو تران اتفايا دما تران أما مو إن كونيس أفي أما مو مالتو جلق أبي بيا أمريكا كيسات غبان يوكان مو مايكروشيبسين جلق أبيرا مايكروشيبسين كارين جلق أبي أدكيف harka ke mirgarra tifudatta yohannis moqonna ku asadi lakkom se ku jaa kaaftani amma ku asadi dit yodubista malde sene tifakkata namni gubasana harkarraf addesarra hin qamne bitus daldalus gurgurus hin dandawjed annikun momalletton kun ijed dibbajaaf jaatami jaayed dibbajaaf jaatami jaa kanajed namasammuq namni sammuq abujed ae برغو دندايت نبني سموك ابو مالغو تشو دندايت لكاي برغو دندايت لكم سكون سديت رت نبني سموك ابو جتون سمونكوني ساينس اف تكنولوجي انت انافت برن سنان متكنن برغو دندو يو كان مو ناتورال مايند ديان برغو دندس يو كان سمو اوما ماس برت كنان برغي سبت كنت برغي سو اوغما ان نجدوك برن واي اوغما سمبرسي ساتورير supernatural wisdom yokanmo ogumma sammu alana magerra enis humna waqayotin kan kennam waqayyo wajin tokkotawdan kan argamuda humnikun nesichinamni hundino tinnan guddan sores yes birmadun garbis harkamir gairatti yokis addarratti guba akqabatu ingochisi sagefada tinnani guddani bekani walalani hiyesi soresi bnesit guba harkarat yokan adarat akannifudat hingochisis ishi kanagochun isas namni guba bnesicha isadura namni guba bnesicha isadura isamaqa isa yokis lakob samaqa asha agar sisu ofra yokabate male agefada agefada matanisa مقابلين سيتشاف دابت نمني مقابلين سيتشايو كملتو غباسن قباتو ملي بيتوس غرغروس اكايندن بغيتا بييسوس كريستوس يدرسن طري مدراوي سيغاوي غزياوي حلافنتنا طفي ايدلم سماياوي زلالماوي منفساوي كمهونو بلاي يمفوس يمياستارق يمياتماما የሚያድስ የሚባርክና የሚያያይዝ ነው የማይበሰብሰውን የማይሞተውን የከበረውን የተንሳኤውን አካል ለብሰው ይነሳሉ እነሱ ከተነሱ በኋላ እኛ ደግሞ ሕያዋን ሆነን ያለነው በመድር ላይ ያለነው በቅስፈት አይን ለመጽሐፍ ቅዱስ በቅስፈት አይን እንለወጣለን እንለወጥና የተነሱትና እኛ የተለወጥነው አንድ ላይ ሆነን ይላል መጽሐፉ ጌታን በአየር ለመቀበል እንነጠቃለን ሁሉ ጊዜ ከጌታ ጋራ እንሆናለን ይላል መጽሐፍ ቅዱስ እንግዲህ ቤተክርስቲያን ስትወሰድ ምን ይሆናል መሰላችሁ ሰባኛው ሱባኤ ይሞላል ከነቦደኑ ይወርዩቱን ድን ሀፍንሞ ኢሳኑ ማወጅን ቅሌን ሰከይ ሰቲ ጎፍታ ሲመቹዳፍ ዱሜ ሰከይ ሶልም ቡተምነ እርገስ የሮሁንዱማ ጎፍታ ብረ እንጅራና ረደቢ ከነቦደኑ ይወርዩቱን ድይናፍንሞ ኢሳኑም ወጅን ቅሌን ሰከይሰ ጎፍታ ሲመቹዳፍ ዱሜ ሰከይሰ ወልምቡተምነ እርገስ የሮሁንዱማ ጎፍታ ብረ እንጅራና አሜን የሮሜቅ የሮሜቀተን የሮሁንዱማ ኩዳጃ ካሲ ዱብሲ ሰገለን ጉድሴነማ አቦም ሰገለን አንገፈየር ገሞታይን ነጋማ ሰገለን ጉድሴ አቦሙ ሰገለን አንገፈ ኤርገሞታ ህንነጋማ መለከን ዋቀዮስ ኢናፉፈማ መለከትን ዋቀዮስ ኢናፉፈማ ከነሁንዱማ ወጅን ጎፍታን ዋቀራ ገዲምቦ ገፈጣ ከነሁንዱማ ወጅን ጎፍታን ዋቀራ ገዲቦ ወሪ ክርስቶስ እቲ አማነኒ ዱአን ድረሂን ካፈሙ ገፈጣ ከጂያርቃስን እትመር ወሪ ክርስቶስ እቲ አማነን ወሪ ክርስቶስ እቲ አማነኒ ዱአን ድረማልተው እንካፈም
kana booddee nuyi warri utuu hin du'in hafne immoo isaanuma wajjin qilleensa keessatti gooftaa simachuudhaaf duumessa keessa ol hin butamna. Isaanuma wajjin nuunis warri utuu hin du'in hafne gooftaa simachuudhaaf qilleensa keessatti maal taana hin butamna. Eenyu simachuudhaaf gooftaa simachuudhaaf jalqaba warra kamtu du'aa ka'a warra kamtu butama warra du'an warra du'an jechuun warra kamiidha warra kam. Warra utuun amanin du'an utuu hin taane warra gooftaa yesuusitti amananii du'an fakkeenyaaf sagaleen waaqayyoo gaaficha sanitti meera abeenii kaasanii jedhe hamma har'aatti warri du'an eenyu kaasanii abeenii kaasanii addaamii kaasanii hin jedhu qaayenii kaasanii hin jedhu abeenii kaasanii warri du'an garaa lafaa keessa warri jiran warri awwaalamanii jiran duwwaa miti warri ibiddi gubees lafee isaanii kan bal'eesses sinii galeera warri galaanni nyaates warri bineensi nyaates du'anii jiru warra du'an jedha isaan kun jalqaba maal ta'u jedhaan hin butamu. Bayyee gizeewu yemmikkasetu aala magbaabaatinnaa xurinnetu xilaacha kifaatinnaa mallayaayet. በየ ጊዜው የሚፈጠረው ከውጪ ከመጡ ባይዳን ጋር ሳይሆን አገር በቀል የውስጥ ችግር ነው። ክብራትና ክብራን ችግራችን የኛን ዓለም አስተዋል ተደግሞ የሚሰራ ከክፉ መንፈስ አሰራር የመጣ አለቅ ያለ መሽገር ነው። ለምሳሌ ዛሬ ምድርቷን እያስጨነቀ ያለው በብሔር የመከፋፈል ችግር በፍጹም መሆን ያልነበረበት ነው። እስኪ እንደ ባለ አእምሮ ሰው ቆም ብለን እናስተውል። አማራ ኢትዮጵያዊ እንጂ የማንም ጠላት አይደለም። ኦሮሞ ኢትዮጵያዊ እንጂ የማንም ጠላት አይደለም። ትግሬ ኢትዮጵያዊ እንጂ የማንም ጠላት አይደለም። ሌሎቹም ብሔር ብሔረሰቦች ኢትዮጵያውያን ናቸው እንጂ የማንም ጠላት አይደሉም። የሚያጣላን የሚያለያየን ለዚህ እልቂት ያዳረገን ምንድን ነው? ማስተዋል ማጣትና ራሳችንን ብቻ መውደድ አይደለምን? የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 እስከ 4 ባለው ውስጥ ሲንመለከት ባሁኑ ጊዜ ያንዳንዱ ብሔር ብሔረሰብ ያለበት ችግር ግልጽ ያደርገዋል። በጣም ግልጽ ያደርገዋል። በጣም ድግልጽ ያደርገዋል። ያንዳንዳችሁ ልብ አርጋችሁ እንዲሰሙኝ ፈልጋለሁ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች ለወላጆቻቸው የማይታዘዙ የማመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሐመተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ስለዚህ ስለ ሱባኤ ትንሽ ነገር ነው መናገር መፈልገው ትንሽ አይዲያው ሐሳቡ እንዲኖራችሁ ኢየሱስ ክርስቶስ መስቀል ላይ እስከሚሞት ድረስ የነበረው 62 ሱባኤ ነበር። መሲህ ከ62 ጊዜ 7 በኋላ በራእይ ይቀርታ በዳንኤል መጽሐፍ ምዕራፍ 9 ላይ መሲህ ይገደላል። ቀራንዮ መስቀል ላይ ሲሞት 69ኛው ሱባኤ ገባ። አሁን ከኢየሱስ ክርስቶስ መስቀል ላይ ከመውተበት ጀምሮ ቤተክርስቲያን እስከምትነጠቅበት መካከል ላይ ያለው 69ኛው ሱባኤ ላይ ያለነው ከኢየሱስ ክርስቶስ ሞቶ ከተነሳበት ከዛ እስከ ኢየሱስ ክርስቶስ እስከ መነጠቅ ድረስ ያለው 69ኛው ሱባኤ መካከል ላይ ያለነው። ልክ ቤተክርስቲያን ስትወሰድ 70ኛው ሱባኤ ይሞላል። አንድ ትልቅ ምስጢር አለ እዚያ ወገኖች ሆይ፣ እምንነጠቀው የሚወስደን የእግዚአብሔር ቁጣ
በማያምኑ ፈሪሃ እግዚአብሔር በሌላቸው በሚያፈዙ በሚሳደቡ በእግዚአብሔርና በክርስቶስ ላይ በመንፈስ ቅዱስ ላይ በሚያላግጡት ላይ ታላቁን የመከራ ጽዋ ሊያፈሰው ከመጀመሩ በፊት ቤተክርስቲያን ስትነጠቅ ሰባኛው ሱባኤ ሲሞላ ታላቁ መከራ ይጀምራል። የሰባቱ ዓመት ታላቁ መከራ ሲጀምር እንግዲህ ተመልከቱ ወገኖች ሆይ ልክ ቤተክርስቲያን ስትወሰድ ምንም አይነት ቀድመ ማስጠንቀቂያ ነገር የለም። ነገሩ የሚሆነው መነጠቅ የሚሆነው ድንገት ነው። እኔ እንደዚህ የሰበኩ ሊሆን ይችላል፣ እቤት ተኝተን ሊሆን ይችላል፣ መኪና እየነዳን ሊሆን ይችላል፣ አውሮፕላን እየሄደ ባቡሩ እየሄደ መኪናው እየሄደ እሚነዳው ሰውዬ ሊወሰድ ይችላል። ይኸው እንዲላል ሲናገር መጽሐፍ ቅዱስ ማቴዎስ ምዕራፍ 24 ላይ ዓለም ከተፈጠረ ጀምሮ ያልሆነ ይላል። አስተውሉ ወገኖቼ፣ ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። መቼ? ቤተክርስቲያን ስትወሰድ የሰባቱ ዓመት ታላቁ የመከራ ጊዜ ሲጀምር ልክ የሚጀምረው በምን መሰላችሁ? ለምሳሌ መኪና እየነዳ የሚሄደው ሰው በጌታ አምኖ የዳነ ከሆነ ሲወሰድ መኪናው ያለ ሾፌር ነው ያለው። ምን እንደሚሆን መገመት ይቻላል። ስንት መኪና እንደሚጋጭ፣ ስንት ሰው በዛን ሰዓት እንደሚያልቅ። አውሮፕላን የሚነዱ ፓይለቱ ኮፓይለቱ ሁለቱም የጌታ ልጆች ከሆኑ ሁለቱም አውሮፕላኑን አየር ላይ ስንት ሺህ ጫማ ላይ እንደሆነ እንግዲህ አስቡት። በ20 ሺህ በ30 ሺህ ጫማ ላይ እያለ ሲወሰዱ ሆስቴሶቹ ምግብ ይዘው ወደ ኮክፒት ይባላል እዚህ አውሮፕላን እንትኖት ፓይለቶቹ ያሉበት ሲገቡ ባዶ ሆኖ ቢያገኙት፣ ጓደኛዋ ጋር ወደ ሆስቴሷ ስትመለስ ጓደኛዋ ሆስቴስ ተነጥቃለች። ወደ ሰው ሲሄዱ ከአውሮፕላን ውስጥ የተነጠቁ አሉ። አውሮፕላኑ ምን እንደሚሆን መገመት የሚያዳግት ይመስላችኋል? ባቡሩ ምን እንደሚሆን መገመት የሚያዳግት ይመስላችኋል? አውቶቡሱ ትምህርት ቤት ወላጆቻቸው ልጆቻቸውን ፍለጋ ሲሮጡ ህፃናቶች በሙሉ ሄደዋል። ባል በጌታ ነው፣ ሚስት ታፌዛለች፣ ባል ሄደዋል። ሚስት ስትመጣ ልብሱ ነው ያለው፣ የለም እሱ። እሱ ሲያፌዝ እሷ ደግሞ ወደ ጌታ ሄዳ፣ የዛን ጊዜ ዓለም ምን ይሆናል? ሌሎች ድብልቅልቅልቅልቅልቅ ነው የሚለው በዛን ሰዓት ላይ። አሁን ክርስቶስ ተቃዋሚ አሁን ይሰራል። ነገር ግን ይላል ሲናገር ተጠንቀቁ፣ አሁን በሚስጥር ይሰራል። ተገልጦ እንዳይሰራ ምን አለ? ተገልጦ እንዳይሰራ የሚከለክል አለ። የሚከለክለው ማነው? መንፈስ ቅዱስ አለ ከቤተ ክርስቲያን ውስጥ። ስለዚህ የአመጽ ሚስጥር አጋንንት፣ ሰይጣን፣ የክርስቶስ ተቃዋሚው መናፍስቶቹ፣ በመጨረሻው ላይ ግን የሚገለጠው ማን ነው ካላችሁ፣ በዛን ሰዓት ላይ ቤተ ክርስቲያን ከተነጠቀች በኋላ የሚገለጠው ማን ነው? ሐሰተኛው ክርስቶስ ተብሎ በመጨረሻው ላይ ዓለምን በሙሉ በዛን ዘመን ላይ ሊቆጣጠር የሚነሳው ያ ሰው የመጨረሻ የምጣኔ ሀብት ባለሙያ ወይም ኢኮኖሚስት ነው። የዓለምን የአገራትን ኢኮኖሚ ሁሉ ማረጋጋት የሚችል እውቀት አለው። የተባበሩት መንግስታት ኢሮፒያን ዩን የአውሮፓ ህብረት የሚባለው በሙሉ እንዲህ አይነት እውቀት እንዲህ አይነት ጥበብ ማን ይችለዋል እያሉ ሁሉም ስሩ ይገባሉ። ወዲያውኑ ዓለምን መቆጣጠር የሚችልበትን የራሱን የክፋቱን የአመፁን ኔትወርክ ይዘረጋል። በመነጠቅ ሰዓት ላይ ያልተነጠቁ እንደ እግዚአብሔር ቃል የማይመላለሱ ስጋውያን ክርስቲያኖች ሁሉን ነገር ስለሚያውቁ ወንድሙ እህቱ አብረው የሚያገለግሉ ስለሄዱ እውነቱን ያውቃሉ። በዛን ሰዓት ላይ ምን ይሆናል? ስደቱ መከራው ዓለም አቀፍ ይሆናል። መከራው በቅዱሳን ባልተነጠቁት ላይ እጅግ የከፋ ይሆናል። ምክንያቱም በዛን ጊዜ ቤተ ክርስቲያን ከተወሰደች በኋላ የታላቁ መከራ ከጀመረ በኋላ ለመግዛት ወይም ለመሸጥ የአውሬውን ቁጥር መቀበል ያስፈልጋል። ቁጥሩ ወገኖቼ ሆይ አሁን በዓለም ላይ እየተለማመዱት ነው ያሉት። በአንዳንድ የበለጸጉ አገሮች ላይ በደንብ
ይሄንን ማይክሮቺፕስ እጃቸው ላይ ያስገቡት ነው የተለያየ ሰውነታቸው አካል ላይ ያስገቡ እሱ üst አሁን ብዙ መግባት አልፈልግም ግን ጀምረውታል ወገኖቼ ሆይ እዛን ግዝ ወይንም ለመግዛት የአውሬውን ቁጥር መቀበል ስለሚያስፈልግ ይሄን ደግሞ የሚያቁ ቅዱሳን ማድረግ ስለማይፈልጉ ስደቱ ዓለም አቀፍ ነው መግዛት አይችሉም ዳቦ መግዛት አይችሉም ጤፌዶ መሸመት አይችሉም አስቤዛ ማድረግ አይችሉም ምክንያቱም ቁጥሩ የሌለው መሸጥ ወይም መግዛት ስለማይችል በከራው እጅግ ከፍተኛ ይሆናል በዛን ሰዓት ላይ አሁን ምን ይሆናል ሰባቱ ዓመት በሁለት ይከፈላል ሶስት ዓመት ተኩልና ሶስት ዓመት ተኩል ስለዚህ የሶስት ዓመት ተኩሉ ምን ያረጋል ይሄ የክርስቶስ ተቃዋሚ ሐሰተኛው ክርስቶስ ምን ያረጋል አና በዓለም ላይ ማንንም አይነካቸውም ከኔ ጋር ኪዳን አርጉ ይላቸዋል ሲያዩ ጥበቡን ዕቀቱን ችሎታውን የሚያደርጋቸው ነገሮች ሲያዩ እስራኤላውያን ጽኑ የሆነ ቃል ኪዳን ከሱ ጋር ይገባሉ ምን ያረጋል ከፍልስጤም ጋር ያስታርቃቸዋል ዋስትና ይሰጣቸዋል ማንንም እንደማይነካቸው 3 ዓመት ተኩል የየአገራቱን ኢኮኖሚ የየአገራቱን የተለያየ ችግር በመፍታት ታዋቂ ይሆናል ይሄ የሐሰተኛው ክርስቶስ በዛን ጊዜ ወገኖቼ ሆይ ሚስጥሩን የሚያውቁ ማን እንደሆነ የሚያውቁ እሱ ዓለም አቀፍ የሆነ እሱ የሚመለክበትን በስውር እሱ ለሱ አምልኮ የሚሰጥበትን ቤተክርስቲያን ሁሉ ያቋቁማል እውነተኛው ቤተክርስቲያን ከሄደች በኋላ የክርስቶስ ተቃዋሚው መንፈስ የሸነገላቸው ሰዎች የሚያመልኩበት ቤተክርስቲያን አለ ምድር ላይ እነኚህ እውነተኛ የጌታ ባሪያዎች ይሄንን ስለሚያውቁ እዛ ውስጥ አይገቡም በዛን ጊዜ ልክ 3 ዓመት ተኩል እንደዚህ ካደረገ በኋላ ከ3 ዓመት ተኩል በኋላ መጽሐፍ ቅዱስ እንደዚህ ይላል የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውል ይላል ምን ማለት ነው በኢየሩሳሌም ቤተ መቅደሱን አሁን ያለንበት ዘመን እንዴት ያለቀ ዘመን እንደሆነ ወገኖች ሆይ ምልክቶች የተፈጸሙበት እንደሆነ ለማወቅ በጣም የሚከብድ አይመስለኝም ለመስዋዕት የሚሆኑ ቀያየ ጊደሮች ከቴክሳስ ተዘጋጅተው ወደ ኢየሩሳሌም ሊገቡ በደንብ የጊደሮች ናቸው ለመስዋዕት የሚፈልጉት የቤተ መቅደሱ አይ ክርስቶስ ተቃዋሚው ሲመጣ የሚገባበት ቤተ መቅደስ ፕላኑ አልቋል ብሩ አልቋል ዲዛይኑ አልቋል ሁሉ ነገር ተጠናቋል አሁን ማለት ነው አሁን ተጠናቋል አሁን መገንባትና የሚገነባው ያ የሱ የተቃዋሚው ክርስቶስ ይሄ የሚያሰራው ቤተ መቅደስ ሲያልቅ የመጨረሻው ዘመን ላይ ወገኖቼ ሆይ ምልክቶቹ ተፈጽመው ትንቢቶቹ ተፈጽመው እያየን ያለንበት ጊዜ ነው ስለዚህ ይመጣና ቤተ መቅደስ ይገባና እኔ አመመለከው ይላቸዋል አይሁዶችን ዴ እኛ ያህዌን ነው እናመልከው አንተን ማናመልከም ይሉታል በዚህ ጊዜ ሰይፉን ይመዝባቸዋል ታቃላችሁ በናዚ የሁለተኛ ዓለም ጦርነት ካለቁት እስራኤላውያን በላይ በዛን ሰዓት ላይ ይፈጃቸዋል አሁን 144000 ዎቹ ከእስራኤል የሚነሱት የተመረጡት በዛን ጊዜ ነው እነሱ ናቸው በ3 ዓመት ተኩል ጊዜ በዓለም ላይ ኢየሱስ ያድናል የሚለው ወንጌል የሚሰብኩት ምክንያቱም ድንዛዜው የሚለቃቸው አሁን ኢየሱስ ብትሏቸው ይገሏቸው ነው የሚነሱት የዛን ጊዜ ግን ያድንዛዜ የለቃቸውና ለካ ተጌቶች ጌታ ሆነህ አሳልፈን ሰጠንህ ከአባቶቻችን ጋር ተባብረን ካድንህ ስትሰቀልም ተባብረን ለካ ለማዳን እኛን የመጣው መሲህ አንተ ነበርክ ሲሉ አይነ ልቦናቸው ሲበራ ክርስቶስ ሲቀበሉ 144000 ዎቹ ይሄንን ወንጌል በዓለም ላይ እየሰበኩ እያሉ ታላቅ የመከራ ጊዜ በላያቸው ላይ እንደ ጎርፍ እየወረደ ያለ የሰባቱ ዓመት ማለቂያ ሲደርስ አንድ አስገራሚና አስፈሪ ነገር ይሆናል በዓለም ላይ ያለውን ጦር በመጽሐፍ ቅዱስ ወቀጥናት እግዚአብሔር የሰጣቸው ባሪያዎች ተናምናገሩት ኢየሩሳሌምንና እስራኤልን ለማጥፋት
የሚሰበሰበው ሰራዊት ወደ 200 ሚሊዮን ነው ይባላል። እስራኤልን በቃ ለማጥፋት በትንትኗ ለማውጣት እስራኤልን ነው ከባሚነሱት። በዛን ሰዓት ላይ በሰባቱ ዓመት መጨረሻ ላይ እንግዲህ በለስ ሲያቆጠቁጥ ጫፏም ሲለሰልስ በገላችሁ እናንተ ደግሞ ይህንን ባያችሁ ጊዜ ቤዛችሁ ቀርቧልና አሻቅባችሁ ተመልከቱ። የሰው ልጅ ይላል ወገኖች ሆይ የሰው ልጅ መምጣ የሰው ልጅ ኢየሱስ ክርስቶስ ነው። መብረቅ ሲበርቅ ከምስራቅ እስከ ምዕራብ እንደሚታይ በመነጠቅ ጊዜ አይታወቅም፣ ድንገት ነው። በሁለተኛው ዳግም ምጽአቱ ግን በሚሆንበት ጊዜ ሁሉም ያውቃል። እንግዲህ ቤዛችሁ በደጅ ቀርቧልና አሻቅባችሁ እዩ። ሁሉም የክርስቶስን ዳግም ምጽአት በዛን ጊዜ ነው የሚቀሩት፣ ያውቁታል። ምጽአቱ አንድ ነው፣ ደረጃው ግን ሁለት አይነት ነው። የመጀመሪያው መነጠቅ ነው። ሁለተኛው ግን ከቅዱሳን መላእክቱ እና ከእሱ ጋር ካለነው ሁሉ ጋር የሰማይ ሰራዊት የሚለው ነጭ አምባ ላይ ፈረስ ላይ ተቀምጦ የሰማይ ሰራዊት ተከትለውታል። የሰማይ ሰራዊት ተከትለውት ከሰማይ ከኢየሱስ ጋር የሚመጡት እኔና እናንተ የዳነው የተነጠቅነው አብረን ነው የምንመጣው። በዛን ሰዓት ላይ ኢየሩሳሌም ሲከቡ ትንቢቱ የሚፈጸምበት ሰዓት ነው። አንድ ነገር ይሆናል። እግዚአብሔር ወደ ኢዮሳፍጥ ሸለቆ ወደሚባለው የአርማጌዲዮን ወደሚያጠሩት አርማጌዲዮን ማለት አርማጌዲዮን አማርኛ ነው። ትክክለኛው የዕብራይስጥ ቃል ሃራማ እና ጌዶ ይባላል። የተራራ ጦርነት፣ ከፍተኛ የተራራ ጦርነት ማለት ነው። ያ በዛ ወደ ኢዮሳፍጥ ሸለቆ ይሰበስባቸዋል። እግዚአብሔር ራሱ ነው የሚሰበስባቸው። የኤፍራጥስ ወንዝ ይደርቅና ከሰሜን የሚመጣው ሰራዊት እንዲሻገር በዛን ሰዓት ላይ ነው። እያነበብን እንሄዳለን። ተረጋግታችሁ እንድታደምጡ ፈልጋለሁ ወገኖች ሆይ። አዎ፣ በአካል እንግዲህ የሚመጣበት ታላቅ መከራ ሲያበቃ ጌታ ኢየሱስ ምንድን ነው እሱ ፈሪሃ እግዚአብሔር በሌላቸው በሚሳደቡ በሚተቹ በሚራገሙት ላይ የቁጣውን ጽዋ ወገኖች ሆይ መከራውን ሊያፈስክ መምጣቱ በፊት እዚህ መካከል ላይ የአርማጌዲዮን ጦርነት አለ። ይሄ ነው ቅድም ያነበብኩላችሁ ጋር በአፉ ሰይፍ የሚለው ልክ እስራኤልን በሚከቡበት ሰዓት ላይ ኢየሱስ ክርስቶስ ከሰማይ ሰማያት ይመጣል። ወጎታ ኢራዳፍ ክርስቲያኑኒ ሚዲያ ለቲን ሰገሌሳኒ ኢብሰተን አቡን ረከታ ቱራኒሩ በሪኡን ዋኒ ኖሌፍ ማሪኩኖ ክርስቲያን ሚዲያ ሰገሌ ኑፍታ አጅራ ከናፍ ሚዲያ ሀቃ ኦዲፈኑ ዱጋዳፍ ወይታዋ ዩቲዩብ ክርስቲያን ሚዲያ ሰብስክራይብ ላይክ ሼር ጎዳ ወረ ሰገሌ ዳመኒ ሰገሌኒ ታና ኢየሱስ ፈይሳዳ እጋንዳ ወጥቶታ ክርስቲያን ሚዲያ ኮፒን የሮ ካናፍሲኒ ቅንዴ ፈኔ ከነንጋማቲ ዳውተኒዳ የሮ ጀልቀባፍ ዮካን ኮፒ ከኛው ለካቲ ገራ ቻናል ከኛቲ ከንደብለምተን ሰብስክራይብ ጎቹራን መለቶ ቤሊ ሰነፉል ድረት ሲኒባው አለቶ ኮገሪ ቱቁን ኦል ከንጀቱ ረካዎቹ አከሱመስ ላይ ሼር ጎቹን ሳንዱቃ ያዳ ከሰጥሞ ያዳ ከሰኑ ካው ሂንደገቲና ደብለታን ካራፉ ለዌብሳይት ከኛ www.christiannewsethiopia.com ኦዴፈኖ ወን ክርስቲያን ማፋን በክተናፋን ሮ ሞቲን አርጋቹ ሂንደገቲና ሲንጀና ሊንክ ኢዛ ኮሜንቲ ጀልቀባራይ ሲኒከኛ ሳቲ ሙራሳ ቦዲዮ ዲፋኖ ሃራፍ ገረብራቲና መዴብኔው ለርግኑቲ ቱርቲን ቱርቲ ጋር ሲኒፈተው ነጋንጥራ